وديت المنادى وديت المنادى ورفيت نو ورفيت انت لا كارق هذا انت وضال انا نجم هذه يلا بالنداء لمن انت لا كي سبسكرايب لايك بيعرفوا يا رجال يا رجال الناس تو انت لم تحسبوا ما جمر على فكر ما بنا غير يلا ايه قناه لايك يرجو سبسكرايب يرجو بك كومنت شير يرجو لذا انا وضال انا ملص ورفيت انا وضافت انا لايك يرجو بقى انك لايك يرجو የፕላቲኒየም ደረጃ ስፖንሰር ሳንሴት ካፌና ሬስቶራንት ወለታ ሶዶ ሁለት ለሰርግና ለስብሰባ የሚሆን ከ200 እስከ 300 ሰው ማስተናገድ የሚችል አዳራሽ ኡነትም ሳንሴት ግለየ አድራሻ ወለታ ሶዶ ቁጥር 1 አሮጌ መናሪያ ትራፊክ ማብራቱ ቁጥር 2 ኦክሽን መሻገሪያ በላይኛው መንገድ ባባ ጓንቶ ህንጻ ላይ ሳንሴት ካፌና ሬስቶራንት ወለታ ሶዶ ግብል ምንድነው መስለው ግብል ምንድነው ምንድነው ከተምርት ቤት ምን ሆነ እንደመጣ ተሰማኝ በእና ምንም በጣም ያ ምርጥ ያስተማራችን ህይወት ዋል ቶይ ምንድነው ምን ሆነ ማማ ታይፎይድ ተነስቶ ማን ማ ማማ ማማ አስተማርማ መጀመሪያም ታይፎይድ አለበት አለ እንደንም ይጠየቅ እኮ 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 ሰው አስተምሮ አስተምሮ ግብስ ከመጨረሻ እንደዚህ ነው የኛን ማጨረሻ ሳይ ግቡ ሳይ ሞት እስማ ወጥ እስማ በጣሽ ግባና እንትኑ ጋሳ ያዝና ጀርባ ይራሶ ጀርባ በቆሎ እንትን ያውጣ እስቲ ሊያርፍ ነው የማጣው በባባናት ግባ እስካይ ነው ተማሩ ማማ ሞተ የት ነው እንትኑ ቤቱ እንትና ከከተማ ወጣ ይላል ከከተማ ወጣ ይላል ባጃጅ ነው እዛ የሚማጣው ከከተማ ወጣ ይላል አ ወይኔ እሺ ባለ ልብሶ ቀይር ነው ወጣው የሚረን እኮ ነው እኔ እንደው ባልማር ነው የሚሻለኝ አንቺ አንቺ ብዬ ነው የሚማጣው አልማጣም እዚህ ግን ስማማ ኢንፎርሚን እኮ እዚህ ስከተቻለሁኝ አረ ዝም ባይ እና ኢንፎርም አታምርም እኮ በኢንፎርም አታምርም ለዛ በያረን እንዴ ላንተ ብዬ እኔ ደግሞ እንደዚህ ነው የምትመጪው ያለሽ ይጥያ እና እንትናስ አስቀነ ዘርፍ ግን እዚህ ጋር አስተማሪዎቹ አይመጡም እንዴ አስተማሪዎቹ ይመጣ ይመጣ ምን አስተማሪም አባቴ ይኖር አባቴ ከፍሎ ነው የሚማረው ወገብ ያለ ተጣፋለ ወይኔ እዛንትም ብሎ ምን እኮ ወገብን በያለው ሌላ ቦታ እንትን ወገብ ቆም እኮ እና አሁን እኮ እኛ ቤት ስንሄድ እኮ እናቶቻችን አስበቀሉ ወይኔ ልጅ ተምራ ማራና ጆቆ ማራና እና አባቴ ያለ አይደል በታክሲ ሄደ ቁርስ ብላ ያለ ብር መስጠት ፋራ ፋራ ነው ያወቁብን ጊዜ ጉዳችን ፈራ እኔ ማማጣም እና አንቺ ትበለ ወንድ ልጅ እኮ ነኝ አልሰማማም ምን ያማ አንቺ ብቻ ካውስጥ አትወጪ እንጂ ምንም አይሆንም ምንም አብረን ቢተሰባው ቆም እና ምን አብረን ምን ነው ትምህርት ቶሎ ማልቅ ቢሆን ኖረማ በእናት ዛሬ ጨርሳለሁ በልቼ ሁሉ እኔ ራስ በልቼ ነበር የምጨርሰው አሁን ወላጆን ጪለኛል አንተ ነው አንተ ነህ አሁን ምንድነው እሺ ቤት ምን ነው እኔ ራሴ ምንድነው ኢንፎርሚኒት ነው መቀየረው ወይኔ ጉዴ አሁን ናይ ለቃይ በርና አንተ ነው እሺ እንደዚህ ያደረገኝ አንተ ነህ ማጭ በርና ወይኔ ጉዴ እንዴት ነው የሚቆመው እሺ በዝጋበር አንቺ ትችላለህ
ያን ለምን ሄደን ለምን ያደሽ እነ ራሴ የለምን ቆይን አሁን ደሞ እሱ አስተማሪ ደሞ ሸይ ለነው እኮ ምን አለ እንደው ቢሞት ይሻላል አዎ ለማት ነው የሚሻለው በሞት እኮ ነው የሚሻለው እሱ ካንተ ጋር እዚህ ጋር እነ ራሴ ካንቺ ጋር ነው አከየም ያመጣኝ ወገበ ይዞኛል ደሞ ቀናም ያልቻለ እንትን እኮ ነው በጣቀው እኮ ታዲያ ወለ ጫካ ለጫካ ላይ ደምሽ አንተ አባቴ አባይ ካደረ በዚህ ሰዓት የምትመጣው ምን አባይ አው በዝጋ ምን እንደ አትናገር እንደ ሞደው ሞደው አስተማሪ ወላጅ አንጣል እ ምን ያርገን አንተ ወላጅ አንጣለው እኔም አላረኩም እስከ 6 ነው እስከ መጨረሻው ተምረ ስደወል ሰውጣ ነው አባይ በለ እንዴ ስትደወል ስትወጣ እንዴ ትሱ ያባረ እኔ ቀድመ ወጣ ብሎ እ እኔ ቀድመክ ለምን ወጣ ያለ አንተ አርባት ማንም አረ የተማርኩና ባይሽ ራፍቱ ምን ለማርደ ራፍቱ አንተ ራፍቱ አትመሰለህ አንደኛ መጣ መሰለኝ እንኳን አንደኛ መውጣት አንደኛ ወንበር ላይ ብትወጣ ብትቀመጥ አንደኛ ተወጣ እንዴ ነው አንደኛ ወንበር ላይ ተቀመጥኩ አጣሬ ስለምል ከፊት ነው ያስቀመጥ አንተ ለምን ነው አርፈ ማተማረው አይደለም እኔ እኮ መማሩ ፈልጋለሁ በጣም ለትምህርት ያለ ፎከስ ዝምባል ለትምህርት ያለ ፎከስ ይላል ዝምባል እሺ አጥበል እሺ እዚህ ማታይ ነው እንደጋ ባይ አትለቀስ የለባ አይነ ደረቅ ውስጡ ሾክ ነው እና አሁን ነው የምነተው አሁን አይደለም አሁን ይሄ የለም አስተማሪ ራሱ ሄዷል ወደ ቤት ምን አድርገን ነው ስንስራት የተነግሉ ምንም አላረኩ ምንም እንክርዳድ የሚያልቆሻሻ ምንም አላረኩ እኮ ምን ተፈጥሮ ነው ታዲያ ወላጅ ይዘን ያሉ ከመሬት ነው ትነሳው ከመሬት ነው ተነሳ? እሱ አውሮፕላን ነው እንደ ከመሬት ምነሳ? ሰው ነው አባይ እሺ እንት መጃ ሆነ አይደለም አሁን የለም እሱ ለቅሶ ሄዷል እሱ ራ ያ አስተማራችን የሚስቶ ልጅ ወለደች እዛ ሄደች ነገ ነው ምነሳው? ነገ ነው ምነሳው እሺ ተነሳ ይሁን እሺ ግባ ተነስ እናቴ አንተ እኔ አንተ እናቴም አባትም ሆኜ እኮ ሰላም በረንጆ አባት ደግ ሰው ዳፋ ጨደ ነው ላይ መምህር ማሙ ነኝ የ መምህር ምንድነው ማማሉ ማማ አንተ አቤት ማማ ሞታ ለላልከን እንት ሞታ ነው እኮ ተንተ ሞታ አለ ቲቸር ሊሞት ሲል ነው ሞት ነው ሳንሴት ካፌና ሬስቶራንት ወላይታ ሶዶ ሁለት ለሰርግና ለስብሰባ የሚሆን ከ200 እስከ 300 ሰው ማስተናገድ የሚችል አዳራሽ እነተም ሳንሴት ግለየ አድራሻ ወላይታ ሶዶ ቁጥር 1 አሮጌ መናሪያ ትራፊክ ማብራቱ ጋር ቁጥር 2 ግሸን መሻገሪያ በላይኛው መንገድ ባባ ጓንቶ ህንጻ ላይ ሳንሴት ካፌና ሬስቶራንት ወላይታ ሶዶ